ብታደርግ ነው የምንለውጠው አንድ ሰው አታገኝም ብሸቱ አንድ ሰው አንድ ሰው ሂድና ፖስታቸውን አንብ ሁሉም ያወራው ከላይ ስላለ ውጤት ነው ስለምክንያቱ አያወሩም ማናቸውም ገበያው እንዴት እንደሚሰራ አይነግሩ ኢኮኖሚ እንዴት እንደሚሰራ አይነግሩ ለምን ስራጥ ነው ኢትዮጵያ ውስጥ እንዳለ አይነግሩ ኢትዮጵያ ወዴት ይሄድ እንደምትችል አይነግሩ ረዳለሁ ለምን ውጭ ሀገር ያሉ ሰዎች ኢትዮጵያ እንደሚመጣበት ፌስቡክ ላይ እየጻፉ ረዳለሁ ብዙ ጭንቀት አለ እዚህ ውስጥ ማንንም ሰው ብር አይከፍልም ክርስቶስ ካልሆነ በስተቀር ማንንም ሰው ወጥተ ሄደ አንኳክተ ከፍተ ገብተ ገብተ አላማን ካላሳካ አርጅተ ትሞታለህ ወይ ለማን ኢዚ ተክላና ዘመድ አዝማድ ቤት እየዞርን ቲኬት እየሰጠን በመደናለም እንዳቀሩ አደራሺ እንዳቀሩሺ መከሩ ኮነ ነገር ለሌላ ሰው ሰጥቷለሁ በእናትህ ከራስህ ትመጣለህ ዘጠኝታ ኡድ ኩበለበባ እድርም የለበባ ሰው አጠይቅም ባካሽንጋ ያርን ነው እኔ ወደ ቤቴ ስገባ በደስታ ሞላለሁ ኑ ቤቴን ላሳያችሁ ዲስ ነገር ሙሉ የቤትቃ ሁሉም አለ ነው ቤታችሁን እንደምታስቡት እናሳምረው ሶሊና ሆም ሾፒንግ ሴንተር የጎልደን ደረጃ ስፖንሰራችን ሶሊና ሆም ሾፒንግ ሴንተር ዛሬም አብሮ ነው ማንያዘዋል እሸቱ አብሮ ይቀጥላል ቀደም ስለ ስንፍና ጠይቄያለሁ ዞቻችንም ሰነፍ ስለሆነ ነው አሁን የሰነፍ ስለሆነ ቁሮ ፍራም ይሁንኩት እንጂ እንዳንተ ኢንሼፕ መሆን ይችላል ባል ኢንሼፕ አይደለም ብዙ ቦርጫ አለ ግን አይ ላቭ ኢት ለስራ ያስፈልገኛል እኔም እንደዛው እና ስንፍና ብዙዎቻችን ሰነፍ ባንሆን ኖሮ ለሰው እንተርፍ ነበር በያስባለሁ አንተ ስንፍናና ድህነት ይገናኛል በታስባል ቀጥታ ነው ይገናኝ ሁሉ ነገር ላይ ጎበዝ መሆን ይችላል መልካም ላይ ብቻ ከሆነ ግን ብራዘር ሰነፍ ነው ዚያገር ላይ ብዙ ሰዎች ይደክማሉ በጣም ብዙ ሰዎች ይለፋሉ ገንዘብ ግን ያለው ነማንጋ ነው ፓወር ያለው ነማንጋ ነው ገባም ነማናቸው አጋቺ yes ስለዚህ ይገናኛል ግን ጉብዝና በመርከም ብቻ ማረለ ስትራቴጂው ማወቅ መቻል በጌሙን አንደርስታንድ ማድረግ አለብን ስለዚህ አንድ ሰው ደሃ ከሆነ ሰነፍ ነው ማለት ይችላል why not አሁን እሄ ጥያቄ ሲጀምር ድህነት በራሱ ምንድነው what is poverty ከየት ነው የሚመጣው? ከየት ነው የሚፈልቀው? ከገበያው ነው? ከቤተሰብ ነው? ከሀገር ነው? ከየት ነው? ከስራ ቦታ ነው? ከሀገርም ሊፈልቅ ይችላል። ከሀገር አይፈልቅም ድህነት የሚፈልቀው ከዚህ ውስጥ ነው። It's how you see ገንዘብ ሰው ብር ራስን የምታይበት መንገድ ነው። የሆነ ሰው እዚህ ከተማ ላይ በቀን 8 ሚሊዮን ብር ካገኘ why not me? ያ ሰው የገባው ነገር አለ እኔ ያልገባኝ ነገር አለ። ስለዚህ ስንፍናው እዚያ ነው ያን ነገር figure out ማድረግ ነገር ላይ። አዎ ግን አሁን እንደ ሀገር ለምሳሌ አንተ የምትፈልገው ነገር የምትሰራበት ምንም እድል በዙሪያ ከሌለስ ለምሳሌ እንዴት ነው ያለው እድልን ማን ነው የሚፈጥረው እድል ከየት ነው የሚመጣው እድል ከየት ነው የሚመጣው እሸቱ እሺዬ ወይን አንተ ኮሜዲያን ብትሆን ያዋጣሃል ይሄው ሲኒማ አለን ይሄው ስቱዲዮ አለን ኖ ኖ ይሄው ኖባዲ አይልህም አንተ ሄደህ ነው እድሉን የምትፈጥረው እድል ካል መጣ ምንድነው እድል በርን ካላንኳኳ ተነስና በሩን ፍጠረው ይባላል ልክነኝ አንተው ሽልና ራስ ነው የምትፈጥረው ማንንም ሰው አሜሪካ ነገርም እኮ ድሮ ኢትዮጵያውያን አሁን ብዙ ኢትዮጵያውያን ጋር ገናኛሉ እጭ ሀገር ይገርማል ድሮ አለች አንዷ ከዚህ ሴት እንደኩ ፕራይቬት ጄት ትገዛለው በየውላ አስቤ ነበር አለች እዚህ ግን ለመኖር ይከብደኛል አለችው መኪና ያላትም ገብቷል ማለት እኔ ድሮ እንደው 40 ምንት ጆኜ የሆነ ሰው ውጭ ሀገር ላይ ሲባል በስማው በቃ አለው ላይክ ዋው every agro change አረጋናል አሁን ግን ካደርክ በኋላ ሳይ ከኢትዮጵያ ተሰደው ስደት ላይ ያሉ ሰዎች እንደነሱ አንጀተም ይበላ ሰው የለም እንደነሱ የሚያሳዝነኝ ሰው የለም ረዳለሁ ለምን ውጭ ሀገር ያሉ ሰዎች ኢትዮጵያን እንደሚመጣበት ፌስቡክ ላይ እየጻፉ ረዳለሁ ብዙ ጭንቀት አለ እዚህ ውስጥ ብዙ ስትረስ አለ ብዙ የበታችነት ስሜት አለ ፈረንጅ ሀገር ኖረ ራስን ዝቅ አድርገ ነው የምትኖረው አይ ኖው ዳት ስለዚህ ምን ልፈልጌ ነው እድል ብሎ ነገር የለም you created አንተ ተፈጥሯል እድልን ማለት ነው ይሄ ነገሮች የሚሰሩበት መንገድ ነው ብዙ ሰዎች አሁን እሸቱን ሳይው ዋው እድለኛ እኮ ነው አብሮ የተማሩ ልጆች ምናልባት አብሮ የተማሩ ልጆች ማለት ነው ሳይውክ ስቴጅ ላይ ኢቢኤስ ላይ
ሰዎች ተሰልፈው እየገቡ ነው ያደነቁ ነው እሺ የምናም ነገር ያሩ ነው ምናልባት ፌስቡክ ላይ ፕሮፋይል አርጋውን አንተ ሲያዩ እድለኛ ይለዋል ኖ እነሱ ሲቀሙ እነሱ ሙርሲዙ ለሰን እነሱ ሲጨብሱ you are working ነገር ያለው ነው መጀመሪያ ጊዜ እኛ ግቢ ከቤት ጋር ያዘጋጁት ኢቨንት ላይ ሳይ በጣም ተገርሜ ስቄ ቀጥታ ስቴጅ በስተጀርባ ጀነ ሸዋን ግዛው ነው ያወራው ምን ያን ነው ትሬን ማድረግ ነው ያልኳቸው ዋው ትሬን ያረገ ምሳውን ምግብሩ ላይ ተዋል ሲሉኝ አንደዛ ነው አጥሪያ ማንንም ሰው ግን እንደዛ ብሎ አልጠየቀም ይዛከን ስቆ አድንቆ ጥሎ ነው ሄደው but i saw lifatin the common እድል ነው ገሪ ቨርንቻከን ምን አሉት hey ገሪ እድለኛ ነህ አሉት አው እድለኛ ነኝ ላለፉት 18 አመታት በቀን 18 ሰዓት ሰርቻለሁ እድለኛ ነኝ ስፈጋ ነበር አው እድለኛ ነኝ ምክንያቱም እሱ ሲያወራ ምን ይላል መሰለ እኔ ሰራ የነበረው አለ ያባቴ ሊክድ ስቶር ውስጥ ነው መጠጥሾ ወይኔ አንሸጥበት ቦታ ነው እና ጓደኞች አሪፍ ቦታ ተቀጥረው ዎል ስትሪት ተቀጥረው BMW የነዱ ይመጣሉ አለ ይመጡና ያን ነገር ጫረልኝ ይልኛል አብሮኝ የተማሩ ሰዎች አሉ ጭኛ ያለ ይጂሳይ ዋው ጌሪን አሸከምኩት እያሉ ነው የሚያስቡት እኔ ውስጥ ግን ህልም ያላል እዛ አባቴ ጋር ቁጭ ብዬ ምሰራት ስላለች አለ ከሆነ ጊዜ በኋላ ላይ ስሊፕ አድርጎ እሱ የራሱን ነገር ሲፈጥር እነሱ እዛ ቦታ ተቀጥረው በደሞዛቸው ሲያማሩ ብራዘር ሌላ ቦታ ነው ነው ድል ፕሪስ ኢትዮጵያን እንዲረዱ ምፈልገው ነገር ማንም ሰው ብር አይከፍትልም ክርስቶስ ካልሆነ በስተቀር ማንም ሰው ወጥተ ሄደ አንኳክተ ከፍተ ገፍተ ገብተ አላማን ካላሳካ አርጅተ ትሞታለህ ወይ ለማን ኢዚ ኢዚ አሪፍ ነገር ነው ብር እድል ብሩ እንድትንኳኳ ብር ከሌለ ተነስና ብር ስራ ብለሃል እንደው እዚህ ጋር የኛንም ልምድ ባነሳው ያ እኛ ስታንድ አፕ ኮሜዲ ስንመጣ አገሪቱ ላይ አገሪቱ በዛ ወቅት በቂ ስታንድ አፕ ኮሜዲያን አሉኝ የምትልበት ጊዜ ነው ስለዚህ ያሉት ኮሜዲያኖችም የኮሜዲ አዘጋጆችም በር ከፍተው እድል ሊሰጡን ፈቃደኛ አልነበሩ ለኛ ማለት ነው ስለዚህ ምን አረግን የአንድ ሰዓት ኮሜዲ ጻፍን ኮሜዲ ከፍሎ የሚገባም ሰው የለም ኮሜዲ ከፍሎ ሊያይ በዛ ሰዓት የአንድ ሰዓት የሚገባም ሰው የለም ስለዚህ ለና ሸዋን ግዛው አዳራሽ ተከራየን አዳማ ላይ 10 ካሜራ ተከራየን 10 ካሜራ አዎ ከዛ ከዚህ ሀገር 5 ለመድረክ 5 ለኦዲየንስ ማለት ነው ከዛ በኋላ ከዚህ ሀገር ነው ባለሙያ በሙሉ ጭነን ይሄድ ነው 80000 ብር ነው ያወጣሁት ላለው ብዙ ጊዜ ለመጀመሪያው ሰው ለዛ ነው አዳማ ላይ ነው አንሙ ሰው ይዘን ይሄድ ነው የድሮ 80000 ብር ነው ታዲያ የድሮ 80 የዛሬ 2 አመት ማለት ነው ከዛ ቲኬት ማይግባልን ኦዲየንስ ማንም ስለማይገባ 350 ብር ደድሮ ሆቴሉ ተጠቀሙ አለ ስፖንሰር አድርገን በቴሌቪዥን ይታያል ብየው እሺ አለ በአጋጣሚ ሆቴሉ ከዛ ጥቅላና ዘመድ አዝማድ ቤት እየዞርን ቲኬት እየሰጠን በመደናለም እንዳቀሩ አደራሺ እንዳቀሩሺ መቀሩ ጎነ ነገር ሌላ ሰው ሰጠው አለ በና ተቀራለን በታለኝ ዘጠይሳል እውት እኩም የለብህማ ድርም የለብህማ ሰው አጠይቅ በቃ ይንጋ ያርን ነው የሰጠነው ማለት ነው ጠቅላላ የመጀመሪያው ኮሜዲ ላይ የመጡት ዘመዶቻችን ናቸው እናቴ እንዳያት አለ አክስቴ አለች የአክስቴ ጎረቤት አለች ያጎቴ ልጅ አለ የሸዋን ግዛው ሚስት አለች የሚስቱ እህት አለች በዘመር ነው የተዘረው በዘመር ነው ገብቷል የመጀመሪያው ስታን ማን ይስጠን ማን ያስጠጋን ታዲያ ማን ያሰራን ገባ ስለዚህ ራሳችን ሰርተን ራሳችን አዘጋጅተን ይዘን ነው ወደ ቴሌቪዥን ሄድ ነው ቴሌቪዥን ላይ ሲታይ ግን 8 ጊዜ ደገመው ቴሌቪዥን ጣቢያው ለምን ሁሉም ስለደወለ ሰው አንዳንዴ እድልህን መፍጠር አለብህ ማን ይውል እኮ ግን ማን ጥያቄ አለ እሺ እኔንን እድል ለመፍጠር ይቻልኩት ከዛ በፊት እንጂው ተቀጥሬ ብር ስላጠራቀምኩ አይደለም ወይ ብር የሌላቸው ሲኔ ባጆች ከዛ በፊት የነበርካት ንገረኛ መተኛ ትቆጥ ይችላል እንጂው እኮ ተቀጠርኩ ጠርተው ነው ቀጠሩ ነው ተወዳድሬ ተወዳድረሃል የሆነ ሰው ጋር ተወዳደረ ከመወዳደር በፊት ደሞ እንጂ ወንድ ያስገባ የሆነ የሰበሰብ ከወረቀት አለ ፔሪየድ ስለዚህ ያ ምንም ነገር ዝም ብሎ አይመጣ ምንም ነገር ማኔጀር እሱ እዚህ ጋር ቆሞ ይዋራ ነው የሆነ ነገር ስላደረኩ ነው ደውለ ጠርተ እዚህ ጋር በዝከ የሆነ ሰው ቁጭ ብሎ ያየ ዋው የእሸቱ ዩቲዩብ ቻናል ላይ በታይኮ በጣም ጥሩ ነው ማኔጀር እድለኛ ነው ካልከኝ ብራዘር እድለኛ አይደለም ስንት ቪዲዮ እንደለቀኩኝ ይድና ተመልከት እይ እየተሰደብኩ ሙድ ይጥ ብዙ ነገር አርጋለሁ ስለዚህ ምንድነው እድል ብሎ ነገር የለም ካለ አናገር ለንገር እኔ እናንተን የፈጠረው አምላክ ሁሉ ጊዜ ለኛ መልካም እድል የሚመኝ ነው እኛ ደንቆሮ ሆነን ስለማናቅ እንጋጭና ዳህን ሆናለን ወይ ደሞ እንታመማለን ገባ ማለት ፈጣሪ ሰዎች ሁሉ ወደ እውነት እንዲሄዱ ይፈልጋል ሰዎች ሁሉ ክርስቶስ የመጣውት ላይፍን አባውንዳንትሊ እንድትኖሩ ነው የመጣውት ማለት ተጨናንቀን አይደለም በትግል አይደለም ዘና ብለን
በፒስ በላ እንድንኖር ነው የመጣ። እኔ እናንተ ካላወቅን ግን ምንም ማድረግ አይችልም። እድሉን እንዲያርገ ከፈጣሪ ዘንድ እንዲማምጣት ይችላል ወደ አንተ ማለት ነው። በመጠየቅ በማመን በማድረግ በመግባባት ታገል እድል ይመጣል። ሁሉ ጊዜ ከሰራ ይመጣል ብላል። አንተ ያን ቪዲዮ ከለቀክ በኋላ ብዙ ሰዎች ደወሉ። እድሩን የፈጠርከው አንተን እንዲደውሉ ባትፖስተው ይዘብት ከመ ፈርታ ብትቀርስ እንደው ይሄ ነገር 80 ሺህ ብር አጥቼበታለሁ እንደው ይቀርብትል nobody's going to call you ግን ስትለቀው ለድል ኦፖርቹኒቲ እኔ ለምሳሌ አንድ በለና አንድ ቪዲዮ ስለቅ ዋው የሆነ ኮል ይመጣል ኤክስፔክት አደርጋለሁ የሆነ ድል ይመጣል የሆነ ሰው ይደውልልኛል የሆነ ኢንተርቪው ኤክስፔክት ፖስቸው ማለት ነው ሳልፖስት ግን እንደዛ አላረ አው በባዶ ሜዳ ተብቃት ይችላል በዚህ ዘመን በሶሻል ሚዲያ ብዙ ጊዜ ወሲብና ጥላቻ ሰፊውን ኦዲየንስ ይዟል ብዬ አስባለሁ። ለምሳሌ ፖርን ሰርች የሚደረግበትን መጠን ስብከት ሰርች የሚደረግ አይመስለኝም መዝሙር ሰርች የሚደረግ አይመስለኝም ወይም ይሄ የበጎ ስራ ሰርች የሚደረግ አይመስለኝም ዓለም ላይ ባለ ዳታ ማለት ነው። እንደገና ደግሞ ጥላቻ በጣም ሰፊውን ቦታ ይዟል ለምንድን ነው ብለህ ታስባለህ? አዲስ ነገር ሙሉ የቤት ዕቃ ሶሊና ሆም ሾፒንግ ሴንተር። የመጀመሪያው ነገር የሰው ልጅ አምሮ የሚሰራበት መንገድ ነው። የሰው ልጅ አምሮ ከጥሩ ነገር መጥፎ ነገርን ያጎላል። እሸቱ 50 ብር ብትጥልና 50 ብር ብታገኝ ያጣው ነው በጣም አምሮ ውስጥ በቃ ቁጭት እንዴት ይጣፋል ነው የምትለው። መንገድ ላይ ብታገኝ ትንሽ የተደሰተ ነው ይጣፋል። ስለዚህ ይሄ የሰው ልጅ አቴንሽን አምሮ የሚሰራበት መንገድ ነው። ከጥሩ ነገር መጥፎ ነገር በጣም ይጎላል። ገባም ልህ እዚህ ቤት ውስጥ ለምሳሌ በሰላም ኢንተርቪው ጨርሼ ቢሄድና ፌስቡክ ላይ ከምፖስትና እሸቱ ጋር ኢንተርቪው ያደረገን ቤቱ ነደረብን ኤቭሪባዲ ዴር ተቃጠለ ድሩ ኮምፒውተሩ ጠፋ ነው ይላል። ይሄ ላይክ እንዴት እንደሆነ ነገር ይሄን ነገር ብዙ ሰዎች አምሯችን የተሰራው ድሮ ጫካ ውስጥ ነው። ሳብኮንሽስ አምሯችን ማለት ነው። ሶ አደን ላይ ነበሩ አያቶቻችን ድሮ የነበሩ ሰዎች በአደን ነው ብዙ ሰዓት ያሳለፉ። ስለዚህ ለማደን መሳሪያ ይዘው ሲገቡ ሚዳቆ ሊያድን ብሎ አንበሳ ሊበላው ይችላል። ስለዚህ ከሁለቱ የቱን ማወቅ ነው የሚጠቅመው? መጀመሪያ ሰፋፊ ለማድረግ አንበሳ ያለበትን ቦታ ቢያቀጥሩ ሚዳቆ ያለችበትን መጀመሪያ አንበሳ መጥፎውን ነገር ማለት ነው። ስለዚህ መጥፎው ነገር በጣም ይወልን ንስ ያ መጥፎው ነገር ስለዚህ ላይክ አምሮን ይዞታል ጥሩ ነገር ሚዳቆን አለም ያኩሽ ወደቁጥር ይሄና ስለዚህ ይሄ አምሮ ስላለ አምሯችሁ ውስጥ አሁንም ሳትኮንሽሳችሁ አሁን አድገናል ሰዎች ዘምነናል አዘ ፖሊስ አለ ገባምል ቢልበን እንትን ማድረግ እንችላለን ኤኒቲንግ የተመዋላ ድሮ ለምሳሌ ሴት ማግኔት በጣም ከባድ ነው ለዛ ነው ወንዶች ሴክስን አቀብደው ማዩት። ኦኬ ድሮ በቃ አሁን ኢትስ ሞር ቶ ሰዎች መግባባት እንችላለን። ስለዚህ አሁን አምሮአችን የተሰራበት መንገድ በድሮ መንገድ መጥፎውን ነገር ያጎላ ትልቁን ነገር በትንሽ ነው የሚያየው። ስለዚህ ይሄ የሰው አምሮ ስለሆነ ማርኬተሮች ያቃሉ። ተመልከት ለምሳሌ እንደበለና አሁን የሆሉ ፊልሞችን ስታይ ጦርነት ነው ግድያ ነው ኢቭን ቶ ናሽናል ጂኦግራፊ ስታይ አንዲ ሲጀነጥላት ሲበላ ተባቦ ጫካውስ እኮ ብዙ ሰላም ያለው ነገር ነው ያንን ያሳየን። አሲሪ ማፊል ኮሎም ያ ነገር አሳየም ያን ነገር ያን ካየ ማንንም አያይማ እንዴ አንድ ባብ በሚዳቆ በኩል በሰላም ባልፍ ነይ ዘና ኢንተረስቲንግ ቢነርፋት ግን ካሜራው ላይ መጣና ይጣጋገና ትክክል ዳት ኢዝ ለምን አቴንሽን ላይ ነው ትኩረቱ ያለው ሶሻል ሚዲያ ውስጥ ማለት ስለዚህ ስለምን ባወራ ነው ብዙ ላይክ ማገኘው ከባይ ኢትዮጵያን እኮ አፈረሷት እንደዚህ አረጓት እንደዚህ ሆኖ ይችል ሀገር ፕላስ ስትል ሰዎች ይከታተላሉ። You know what? ወይም ደሞ ስለዘረኛ ወይም የሆነን ቤት ስትሰር የሆነ ሃይማኖት ስትነካ ይመጡልህ አርገው ተቆሰ ይሰሙልሃል ይዘው እንደልብ አንተም ደስ ይላል ኢጎ ደስ ይለዋል እኮ ባይዘው everybody wants to be seen መታየት ፈልጋል። ህፃን ልጅ እዚህ ቢኖር እኔና አንተ እዚህ ብናወራ ይበጣብጣናል እንድናየው ስለሚፈልግ ነው። ይሄ የሰው ልጅ ኔቸር። ስለዚህ በምንድነው በቀላሉ ሰዎችን የሚያዝ የምትችለው? ስለ ሴክስ አውራ everybody ያያል ስለዚህ ባውራ ስለ ጥላቻ አውራ ክፉ ነገር ናቸው የሰዎችን አቴንሽን ግን ይይዛሉ። ስለዚህ በቀላሉ አቴንሽን ለማግኘት የሆነ ሰው ከማስተማር በትክክለኛው መንገድ ከማዝናናት ይልቅ ሰዎችን አደንዞ ነው። አሁን እኮ እስቲ እውነት ሰላማዊ በሆነ አምሮ አንድ የሆሊውድን ቪዲዮ ክሊፕ ተመልከት እስቲ
ተመልከት ፈጣሪ ያሳይ ያቾስ ምን እንደሚያደርጉ ማለት ነው። ሰው የሚያደርገው አይመስልህም። ፊልማቸውን ስታይ ሰው ሰውን ሲገልቆ ነው መዝናኛ ብለን እናየው። ሰው ሰውን እየገደለ ኢንተርቴይንመንት ረዝቅ አለ። ዋት ትግግ ሰላም ነው ነው ለምንድን ነው የሚደረገው ካልከኝ፣ ግን የሰዎች አእምሮ ውስጥ ጭንቀትን የሚፈልግ መጠላትን የሚፈልግ መግደልን የሚፈልግ ኢጎ አለ። ውሸታዊ የሆነ ማንነት አለ። ዘረኛ እንድንሆን የሚያደርግ ገብቷል። ባለሆነ ነገር ለምሳሌ ነበርና ሰዎች ጀስት ሁል ጊዜ ፖርን በማየት መርካት የሚችሉ ነው። ትሪክ ውስጥ ነው በቃ። ሁል ጊዜ በማጨስ፣ ሁል ጊዜ በመቃም፣ ሁል ጊዜ ከላይ ባለ ነገር አልቲሜት ሃፒነስን አታገኙም። የዛ ነገር ባሪያ ትሆናል። እኔ ሰዎችን ኮች ስለማ እንደዚህ ውስጥ ያሉ ሰዎች ጋርም አወራለሁ። ምን አረገ እስቲ ስንት ዓመት ስምንት ዓመት ሆኖኛ ላይ አንዲት ልጅ ለምሳሌ ስምንት ዓመት ሙሉ እንደዚህ አይነት ቪዲዮ ሳይ ዋት ምን አገኘሽ? ተስፋ አጣ፣ አስጠላኝ፣ ሰው ሁላ ሰለቸኝ፣ ኢቭን ወንድ ልጅ ሰለቸኝ። አሁንም ይጠቅምሻል አይጠቅመኝም፣ ግን ነገ ጠዋት ታደርጊ ሆነች። አዎ ለምን እኔ አላውቅም። ለአስረዳሽ ለምን እንደምታደርጊ አእምሮሽ ባልሆነ ውጫዊ መንገድ ውስጣዊ ሰላም ለማግኘት እየሞከረ ነው። ይሄ ስህተት ነው። ሰላም፣ ደስታ፣ ፍቅር የሚወርቀው ከአንቺ ውስጥ ነው። እንዴ ከፈጣሪ ጋር በመንፈስ ተገናኝ። ፈጣሪ ምንም ነው። ኮኔክት አድርጊ፣ ጸሎት አድርጊ፣ ሜዲቴት አድርጊ፣ ከአምላክሽ ጋር ሁኚ። ዝም በይ። ብር አትፈልጊ፣ ኤክስተርናል መኪና አትፈልጊ፣ ገንዘብ አትፈልጊ። እነዚህ ሁሉ ነገሮች አዲክሽን ናቸው፣ ኤክስተርናል ነገሮች ናቸው፣ ኃጢአት ናቸው። በነዛ መደሰት ወይም ደግሞ ጠዩ ሰለሞን እንዳለው ንፋስን እንደማሳደር ነው። ንፋስ ያልሆነውን ፈጣሪ ያሽብና ጥሩ ሰው በመሆን ጥሩ ነገር በማድረግ በዓላማ በመኖር መደሰት ስትጀምሪ አእምሮሽ ላይ ትጫወትበቻለች፣ እሱ አይጫወትብሽም። ስለዚህ አሁን እንደዚህ የሚያብላለን የሚያገዳድለን የሚያጨራርሰን አናቆም እንጂ እኛ ውስጥ የተሰራ አእምሮ አለ። አንድ ነገር ልንገር፣ ዘረኛ ሰው ስናይ ምንድን ነው እኛ የምናደርገው? ለምሳሌ ኢትዮጵያን አቀንቃኞች የምንባሉ ሰዎች አለን። እዚህ ጋር ደግሞ ብሔር አቀንቃኝ የሚባሉ ሰዎች አሉ። ማን ነው ጥሩ? አሁን ለምሳሌ ለበላ ኢትዮጵያን ብለን የምናስብ ሰዎች ሰማው እንዲ ለሀገር ነው እያሰብን ያለው እንላለን። እነዛ ሰዎች ደግሞ ለብሔር ነው ይላሉ። ግን ኦኬሽ እነሱ ትክክል አይደሉም እንበል። እነሱን ግን እኛ ትሪት የምናደርግበት መንገድ ትክክል ነው ወይ ነው ጥያቄ። ትክክል አይደለም፣ እናገላቸዋለን። ባገለልክ ቁጥር፣ በጠላ ቁጥር፣ ባራካቸው ቁጥር ፓወር እየሰጣቸው ነው። ለዛ ነው ግራ ስትመታ ቀኝን አሳይ የሚባለው። ቂልነት አይደለም። ሰውየውን ትገለዋል። ብሮ ይሄን ስትመታኝ ይሄን ካሳየው ሁለተኛውን ኢነርጂ አታገኘው። በቃ ግን ብመታ አቤት እንዴት ተዘጋጅተ እንደምትል እዚህ ውስጥ ልከተኝ ትችላለ። ተመቶ ዝም ማለት ግን የዓለማችን ትልቅ ጥበብ ነው። አይ ላቭ ዩ ማለት ብትች ወድሃለሁ፣ ተመትቼ ወድሃለሁ ብል ምን ያህል አናት ላይ እኮ ነው ሳት ማድረገው ታውቃለህ። ይቆጫል፣ እንዴት ይህን ሰው መተዋለሁ ትላል። የሆነ ሰው ዘረኛ ሲሆን ፍቅር ብትሰጠው እኔ ውጭስ ማደርገው ቲክቶክ ላይ ሲሰድቡኝ አይ ላቭ ብዬ ፖስታለሁ። አይ ላቭ ዩ የኔ ድንቡሽቡሽ፣ ጥይኝ፣ ጥላን፣ ኮሜንት ጻፍ። አይ ላቭ ዩ አይ ነው። ጥሩ ቦታ ብትሆን ኖሮ ይህን ሁላ መጥፎ ነገር አትጽፍም። ውስጥ ጥሩ ቦታ አይደለም። ተበድልሃል። መጥፎ ልጅነት ውስጥ ነህ፣ ጭንቀት ውስጥ ነህ፣ በህይወት ተስፋ ቆርጠሃል። ይህንን ለመሰለ ፖዘቲቭ ነገር ኔጌቲቭ የምታመጣው በሰላም አይደለም ብዬ ፍቅር ስሰጠው ያ ሰው ተስፋ ይቆርጣል። አንተ ድንጋይ ራስ ብሎ ግራ ስበዋል። በስ ተጠራርቶላ ነው የሚመጣው። ጓደኞች ላይ ይሰድብ። ያ ስለዚህ አሁን ሁለት ነገር ነው አዲስ ነገር የገባኝ። አንደኛ እኛ ራሱ እኛ ተመልካቾቹ እኛንን ማለት ነው፣ አንድም ጥፋተኞች ሰዎች ኔጌቲቭ ነገር እንዲፖስቱ ስለምናራግም እኛንን፣ እነሱ ምን አጠፉ? ተቀባዮቹ እኛንን። ታዲያ ብሮ የሆነ ነገር ስፖስቱ ዝም ካልኩኝ ዝም ካልኩኝ ዝም ካልኩኝ ታውከውቅ ታውከዋት ወዴስ ሲያጣ ይተወዋል። አዎ ዋት ሪዚስት የምታደርገው ነገር ፐርሲስት ያደርጋል ይባላል። ይሄ ሶፋ እኔን ደርታች ስገፋ ነው ላይ የገፋኝ። ይሄን ግድግዳ ድብን አድርገው የሚመታው ድብን አድርገው ይመታኛል፣ ያመኛል። በመታወት ቁጥር የሆነ ሰው ታውቃለህ፣ ላይክ እኔና አንተ የመድረክ ሰዎች ስንና ጠላቶች ይኖሩናል አሉ ና ኮንስሽን አባወሪ። ለምሳሌ ይሰማሉ እሸቱ ምናምን ነገር ይለዋል። ዘይ ዶንት ኖው ዩ አያውቁም፣ ምን ያህል እንደምትረፋ፣ ምን ያህል እንደምትሮጥ፣ ምን ያህል ላይክ ወጣቶች መር ዘይ ዶንት ኖው ኤኒቲንግ ግን ያወሯል እያዩ ነገሩ አይመችም ይልሃል። እነዚህ አይነት ሰዎች የምታሸንፈው ስም በማለት ሲበሉት የፈለጉትን ነገር ይበሉት። እሸቱ አሪፍ ነው አትስማ፣ እንደዚህ እሸቱ ያስጠላል አትስማ። ይኖ የምታደርገው ለምን እንደምታደርግ ፓወር ያጣል።
አቅም ከሰጣቸው ግን ላይክ ከሰጣቸው እንትናን ይባርሰዋል ካልክ ዝነኛ ያያረከው ገባመለ ይቻገር ብዙ መታሰር የለበቸው ሰዎች አስራ ዝነኛ አደረገቻቸው they don't have any solution they don't have any ምንም ነገር ይላቸውም ግን የሆነ ነገር ያወራሉ አቴንሽን ይፈልጋሉ ተታሰራል ከዛውለ ስታይ የሆነ ተቃዋሚ ደግሞ ይመጣል ተሳራለም ነገር የሚሰራው just ተዋቸው እንደፈልለውት ይበሉ እኛ ምን ላይ እናተኩር አላማችን ላይ እናተኩር ራይት ላይ እናተኩር ጠቃሚው ነገር ላይ እንብላል እዛ ላይ እንጨራረስ በሐሳብ ደረጃ ያኔ እነዛ ሰዎች ሳይወድ በግድ ኳላ አይመጡም ያከለከለውሃል እኔ ወደ ቤቴ ስገባ በደስታ ሞላለሁ ኑ ቤቴን ላሳያችሁ አዲስ ነገር ሙሉ የቤት ዕቃ ሁሉም አለ ነው ቤታችሁን እንደምታስቡት እናሳምረው ሶሊና ሆም ሾፒንግ ሴንተር ዘረኛ ብሎገሮች ግባ የጥላቻ ነገር የሚጽፉ ሰዎችን ተዋቸው እንደፈለጉት ይምብሩጫጨቁ you create something higher than that ከነዚህ ያበለጠ ትልቅ ነገር ፍጠርና ወጣቱን ያዘው አዝና ነው አስደስተው አስተማረው ገደልካቸው ይባላልኩ ጣላትን ወዳጅ ካረከው በቃ ገደልከው ማለት ነው ግን ጣላት ባረከው ቁጥር ጡንቻ እየተተወ ትመጣለ this is a secret focus on ምን ይባላል የምትፈልገው ነገር ላይ ብቻ ማተኮር ያ ነገር ያደገ ይመጣል በህይወታችን ውስጥ የሚያድገው ነገር እኛ ኢነርጂ የምንሰጠው ነገር ነው የኢትዮጵያ መጥፎ ነገር ላይ ካተኮረ መጥፎ ነገሩ ያደገ ይመጣል የኢትዮጵያ ጥሩ ነገር ላይ ካተኮረ ጥሩ ነገሩ ያደገ ይመጣል እኔ ያን ነገር ልንገር 99 መጥፎ ብሎገሮች ቢኖሩ አንድ በጎ ካለ ያን ሰው ይጃለቀው ምን ለምሳሌ ሮፍናን በጣም ይመቸኛል በሄድኩበት ሁሉ ስለሰራው ለምን እንደው ስለ ሮፍናን ማውራው ሮፍናን በጣም ዲሲፕሊን ያለው ሰው ነው ፕላስ የህይወቱን ጎዳና ለወጣቱ ያወራል ስለ ዲሲፕሊን ስለ አላማ እንዴት ሶሻል ሚዲያ መጠቀም እንዳለባችሁ በሳምንት አንድ ጊዜ እኔ ኢትዮጵያ ውስጥ ገብቼ አንድ ሰው አለ ዝነኛ የሆነ ሰው ስኬታማ የሆነ ሰው ሶሻል ሚዲያ ላይ ቢሄድ Hello Manders ብሎ የሆነ ኮት ይጽፋል የሆነ ስቶሪ አለው I'm inspired ለምን ነው ሱን ማርከታተሉ ለምን ነው በዛን ኢንስፓየርድ ማሩ ነው ሌላ ኔጌቲቭ ነገሮችን አልሰማቸውም ፕላስ ኢትዮጵያ ውስጥ ካለሉ ሌላው ዓለም ላይ ሞልተዋል እኛ ይታደልን ስልክ አለ bro we got a phone አለማችን ላይ ምርጥ ሰዎችን መስማት እንችላለን ጎበስ ከሆነን ማለት ነው this is በጣም የተባረከ ጊዜ ነው ለኢትዮጵያ ካወቀንበት ካላወቅንበት ደግሞ የምንጠፋበት መጥፎ ዘመን ነው መጥፎ አጋጣሚ በሚባል ነገር ታምናለህ መጥፎ የሚባል አጋጣሚ አለ ኦኬ መጥፎ የሚባል ዘመን መጥፎ አጋጣሚ አለ ምንድነው መጥፎ ነገር ምንድነው መጥፎ ነገር አንድ ነገር ጥሩ መጥፎ የሚሆነው የሰው አምሮ ውስጥ ነው ለምሳሌ እንበልና ወደ ኋላ ዞር ይሳ ያ የሚያስጠላው ድህነት ራብ ያለበት ልጅነት ፈጣሪ ያሰጋጀኝ ነበር ብሮ እኔ ንግቤን ስሰራ አልጋዬን ሳነጥብ ልብሴን ሳጥብ ህፃን ሆኜ ለምንድን ነው እንዲህ ሆነው ያልኩኝ እናደር ነበር ከሀያ ምናምን ዓመት በኋላ ከግቢ ተመርቄ ብቻዬን ስኖር ለእኔ ኢትስ ኖርማል ግን እዛ እናትና አባቶቻቸው ሲንከባከቡ የነበሩ ሰዎች መደነጋገር ጀመሩ አሁን ለብቻ መኖር ያስፈራቸዋል ትዳር ያስፈራቸዋል እናታቸው ነች እነሱን ያኖረቻቸው አባታቸው ማኔዝዋል እሸቱ አምስትሮንግ ስለዚህ ከሀያ ዓመት ከምናምን ዓመት በኋላ ያ መጥፎ ያልኩት ነገር ጥሩ ሆኖ ፍሊፕ ሆኖ አገኘሁት አንድ ነገር አለብት አንድ ነገርን ሁሌ ጀጅ መጀመሪያ በሆነ ነገር ጀጅ ካደረክ በጣም አልገባህም ላይፍ ሰከንድ ኦርደር አለው ፍቅረኛ ጥላ ስትሄድ አሁን ባይ ስትደውል በቃ ምናምን ስታለቃቀስ ዛሳይ አይ እሺ በጣም ያሳዝናል ይል ነበር ግን ያ ንዴት የሷን ቢ ማለት በጣም መጥፎ ነገር ነው ሳባ ሞቲቬሽናል ነገር ውስጥ ልኝ አልካት ይኸው ያ ነው ሰርከው ተለወጥ ከሆነ ጊዜ ወራደማው መኪና ውስጥ አስገብታ ስትሄድ That is good man. ያ ግን አይደለም እዛ ጋር የነበረው ነገር ነው ያ መኪና ውስጥ እሷን እንድታስገባት ያደረገ ሰው ግን አንዱ ነው የሚያየው ለክ ነው አሁን ያለንበት ላይ ተንጨነቃለን ያለቀ ይመስላል አሪፍ ነው ጥሩ ነው መጥፎ ምን ነው ነገር በጣም ጥሩ ነገር እንዲሁም እኔ በህይወቴ አንድ ሰው በጣም ማደንቀው ሰው አለ ዴቪድ ጎግንስ ይባላል ወደ ፈተና አስገባኝ ብሎ ነው ጸሎት የሚያደርገው ወደ ፈተና አስገባኝ ሲ ኦልስት መግባት ካለብኝ ገባለሁ መጨቃይ ከለም ይጨቃያል ማለት አይስ የሚያደርገውን ነገር ስታይ ይደነግጣል በዛ መከራ ውስጥ ነው የሚጠነክረው እኔ ቅድም ላንዲት ልጅ ምክር እየሰጠዋት ነበር ባስ ላይ ተሰልፈን በጣም በቃ እንደ ኢትዮጵያ ውስጥ ያለ ነውላችንም ግን this is good አሪፍ ነገር ነው ምቾት እንዳትፈልጊ ምቾት እንዳትፈልጊ ትግስትን ትማራለህ እኮ በጣም ተበሳጭተህ
ይሁን ትናንትና ከሳሪስ ነበርን ወደ ቃሊቲ ለመሄድ ታምነኛለ 5 ሰዓት ፈጀብን ብለ ቆመ ሰልፉ ከዚህ ያክላል ዝናብ እየዘነበ ነው ምንም ታክሲ አይመጣም በሳሳት መናደድ ቀላል ግን ቆም ብለ ትግስትን ብትማር ማይሰው አይሰው ይደርሳል ተረጋጋ አትናደድ ተረጋጋ ማን maybe የሆነ ቀን ራስ መኪና ይኖርሃል ተረጋጋ ስትል ላይፍ ላይ ትግስትን እንድትማር ያስተምርሃል ማለት ነው ካላወቀው ግን በጣም መጥፎ ነገር ነው ኢቭን ጥሩ ነገር መጥፎ ነገር ነው ገባህ ማለት ስለዚህ እንዴት ነው አንተ የምትተረጉመው ነው እኔ በህይወቴ ለምሳሌ አንድ የኔ ቴሲስ አለ የሆነ ነገር ካስቸገረኝ መጥፎ ከሆነ ጥሩ ነው ማለት ነው አታክ ማንያዘዋል መንገድ ፈልግ አግኝ ተዋጋ ሮጥ ጨርሰውላለሁ ቢያመኝ ራሱ ጥሩ እንደ ጥሩ አድርጌ ነው የማየው መጽሐፍ ቅዱስ ላይ ቅዱስ ጳውሎስ ምን ይላል አንድ ነገር በራሱ መጥፎ አይደለም ግን መጥፎ ነው ብሎ ላመነው ሰው ለሱ መጥፎ ነው ይላል ለምን መሰለህ ሁላችንም ይሄንን ዓለም እኩል ምን አይመስላል አዲስ አበባን እኩል ምን አይመስላል ዓለምን እኩል everybody programmed ነው እኔ አዲስ አበባን እንደማየው አንተ አታይ ገባምል ገበሬው ማሳው እንደማየው አንተ አታይ እኔ አንተን መኪና እንደማየው you know like እዚ ውስጥ ግን ኢንተርፕሬት የምታደርገው ነገር አንዳንድ ሰዎች ጥሩን ብርሃኑን ጨለማቶ ነው ማለት አናዞሎ ጨለማውን ብርሃን ያደርጋል ስለዚህ ጨለማውና ብርሃኑን ተተን እዚ ውስጥ ያለውን ኢንተርፕሬት የሚያደርገውን ማሽን ካየነው ብሮ እንደዚህ ዓለም ምጥ ነገር የለም ጥሩ እኔ ምንም መጥፎ ነገር አለ ብዬ አላምንም እኔ በሰላም ላይ ምንም ነገር ሲገጥም ለምሳሌ አምባሳደር አዳራሽ ጠይቀን ተያዘኮ ሲሉ ኦ ናይት ብዬ ነው የሚሄደው እዛ ጋር ሌላ እንትን ራዲዮን ብሎ አለ 5 ስታር ማለት እሱን አምናለሁ ግን ሁሉ ጊዜ መጥፎ ነገር ተከሰተ ሲባል ሁሌ እንደጥሩ ነው በቃ ችግር የለም ነምለው ገብቷል አይደል አጋጣሚን እንደመጥፎ አልቆጥርም ነገር ግን አንድ ቀን ቁጭ በየሳስብ መጥፎ የሚባል ነገር የለም እንደ በየሳስብ አንዳንዴ ለምሳሌ ባሰቃቂ ሁኔታ እናቶች ተገድለው አንድ ሀገር ላይ ቤት ተቃጥሎ ህፃናት ተገድለው ያንን ጥሩ ነው ብሎ ማለት ይችላል ማለት አንዳንዴ መጥፎ አለው ለምሳሌ ንብልና አንተ ያቺ እናት መሞታ ነው ያየው እንጂ እግዚአብሔር አቅፏት ያኖራት ገነት ውስጥ ብትወስ በምን ታቃለ አላየውም ሌላ ዳይሜንሽናል ልጆቿ በረሃብ ሲያድጉ ነገ ጀግናውን ሀገር መሪ ቢሆንስ አላየውም ሁሉ ነገር ለበጎ ነው ይባላል ቆራጥ ሁሉ ለበጎ ነው ግን ለበጎ መሆኑን እስክትረዳ በጣም ትቃጠራል ቶሎ ዛር ለሚሆነው እኮ ጊዜ ወስዳል ታገስ ግድ የለም ታገስ እኔ ይሄን ነገር ከልቤ ነው ማወራ ብሮ ኤክስፒሪየንስ አድርጌዋለሁ እኔም ባይዘይ በደም ፊል ያረኩ ነው ለምሳሌ ቀድም እንዳልኩ ነው አንዳንዴ በህይወትክ የሆነ ነገር ሲከሰት አሁን ይመስልህና ታብዳለህ ያ ግን አልፎ ከዛ በኋላ ስታየው ያ ባይሆን ኖሮ አንተ ያናት አገኝም ነበርና መሆኑን ታመሰግናለህ እኔ አሁን እግር ኳስ እየተጫወትኩኝ ላይክ ሶስተኛ ክፍሎኝ ሄይ ላይክ ሲጫወቱ ያዩ ነው እንደ አንዲት ልጅ መጣ እናቴ ሞታለች ስትል በዛ ሰዓት ላይክ ማይ ማም ኢዝ ሰፈሪንግ በጣም ማለት ነው በቃ አንድ ነገር ልንገር መሞቷ ከመኖሯ ይሻላል ብሬለኔም ደም በጣም እየፈሰሳት ነው በጣም እየተሰቃየች ነው ዊኬንድ ምንም ነገር ማድረግ አትችልም ግን ያ ፔን ያ ህመም ያ ነገር የስምድር ጠቃቀን ነገሮችን እንድንቅና ሪል ሚስተር እንድፈልግ አድርጎኛል አይ ዶንት ዋና ቢ ሪች አይ ዶንት ዋና ቢ ፌመስ አይ ዶንት ዋና ትምህርቴስ አንደኛ የሚወጣ ሰው መሆን አልፈልግም ግን ምንድን ነው ላይፍ በቃ እንዳንዴ ብልጭ ሲያደርግልህ ላይፍ ታስባለህ ከሆነ እኮ ኢትዮጵያ እኮ ፈጣሪ እኮ እንድንነቃ እኮ ይሁላ መከረም ይወርወርብን ይሁል ፈጣሪ እንዴት እንደሚያወራ ነገር መጀመሪያ ቀጠር ኳ አርጎ ይወርወራል እሸቱ ንቃ ይላል ንቃ ለማኖክ ሐሳብን አስተካክል እምነትን አስተካክል ይላል ካልነቃ ብሎኬት አናት ላይ ክው ያደርጋል ክው ስትልሽ ያማታል ምንድነው ምን አሁን ነገር ትላለህ ሄይ ንቃ አሁንም እወቅ ማን እንደሆንክ ተረዳ ኮተት ላይ አታተኩር ሪሊ ጥቂት የሚጠቅሙ ነገሮች ላይ ዝም ስትል የቤቱን ግርግዳ ያፈርስባል ያን ያማሃል አሁንም ካልተለወጥክ ቤቱን ሙሉ ቡም አርጎ ያፈርስባል ልክ እንደ ሀገር ልክ እናቶች ሲገደሉ ታያለ ብዙ ሰዎች ከቤታቸው ሲፈነቃቀሉ ታያለ ጦርነት ሲነሳ ታያለ ንቃ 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 እየተባልክ ሚሴጁን ፒክ አላረከው ግን ፈጣሪ ይተዋል ይተዋል ተውት በቃ ተውት ይልና ወደ ሌላ ሰው ይሄዳል ስለዚህ እንደ ሀገርም ፈጣሪ ስለሚወደን ብዙ ፈተና ወረወረብን ከሱ
ከሱ ጋር እንድንገናኝ ጠንካራ እንድንሆን እንድንጸና እንድናሸንፍ እኛ ግን በቃ ወይ ልነቃንቻል። ስለዚህ ምንድነው እኔ በህይወቴ ውስጥ ምን መከራብን ሲያረግ ምንድነው የሚያስተውልኝ በተለይ ከመንፈሳዊ ፖይንት ኦፍ ቪው ወራት ብለናንተ ያለ ማለት መኖርያችን the best comedian the best person the best speaker እንደዚህ መኪና ሜዳ የራስን ተያብል የሆነ ኤክሰርሳይዝ ነው ያልካል ስለማያልቀው ነገር ማሰብ አለብን which is መንፈሳዊነታችን ነው ያን ነገር ስትይዘው ነው ጥያቄ ሁሉ የሚገባ ሞት ራስ ሞት እንዳልሆነ የሚገባ እዛ ጋር ሌላ ዓለም አለ ብለህ ስታስብ ሰው ሲሞት አይገርም ይሄ አልሞትማ ሰውነቱን የሞተው መንፈሱ አልሞተም ስለዚህ በዛ ዳይሜንሽን ስንመለከተው ምድር ላይ መጥፎ ምትላቸው ነገሮች አሪፍ ነገሮች ናቸው አታቀም ስለዚህ እኔ በዛ አንግል ነው ማየው ማለት ነው እኔ ወደ ቤቴ ስገባ በደስታ ሞላለሁ ኑ ቤቴን ላሳያችሁ አዳባባይ የሚባል ሶፋችን እንግዲህ ይሄንን ይመስላል በጣም ትልቅና ለትላልቅ ቤቶች መሆን የሚችል ቆንጆ ሶፋ ነው ይሄ ደግሞ ኤል ሼፕ ሶፋችን ነው ስራን ከልብ ነው ሐሴትን አምጥቶ ወዳጅ እንዲያፈራ እይታን ማርቀቅ ነው ዘመን ላይ ለመንገስ በደስታ ቆይታ ነበረዴ ተሰሩ እንጨት ተሰሩ ከመስታወት ተሰሩ የተለያዩ የምግብ ጠረጴዛዎች በመትፈልጉት ሳይዝ በመትፈልጉት ዋጋ ከለር መጠን ሁሉም ሙሉ ነው የምትፈልጓቸው አይነት ብርጭቆዎች የመመገቢያ ሳህኖች መጥበሻዎች ማንኪያዎች ቢላዎች ኦቨኖች የሻይ ማንቆርቆሪያዎች ሁሉም አለኑ ቤታችሁን እንደምታስቡት እናሳምረው ሶሊና ሆም ሾፒንግ ሴንተር ክብራትና ክብራን በክፍል 2 ከማንያዘዋል እሸቱ ጋር ያደረግነው ቆይታ ይህን ይመስል ነበር። በክፍል 3 ደግሞ mind blowing የሆኑ አይምሮን እጅግ በጣም የሚያስደንቁ ሐሳቦች ይዘን ከማንያዘዋል እሸቱ ጋር ተመልሰን መጣለን። እስከ ሳምንት መልካም ቆይታ። ቂም ምንድነው ማንንም የሚጎዳው ቂም? ላይፎን ስትነግረ በቃ ያስቀናል። እኔ ልጆቼን በአምስት ሻምፖ ነው ማጥበው ብታይ ጫማውን ብታይ ልብሷን ምናምን በቃ I'm not going to get it. ለምንድን ነው የምፈልገውን ማሮ ነው ይሄን የሚያክል ቦርጭ ይዞ አሁን እንዴው ላይ ቆርጣ እንዴ አረ ብራዘር